የቅዳሜ ከሰዓታችሁን ስለሰጣችሁን እጅግ በጣም እናመሰግናለን። ፋና ላምሮት የምዕራፍ 17 የምድብ ሁለት ተወዳዳሪዎችን ነው እየተከታተላችሁ ያላችሁት። እንግዲህ ደመቅ ባለ ሁኔታ መድረኩን ያዝ አድርገውታል። አሁን ደግሞ ወደ ወንበር ወርደናቸው የተወሰነች ቆይታ ከዮሐንስና ከአትናሲያ ጋር አደርጋለሁኝ። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። እንኳን ደህና ቆያን። እንግዲህ ፋና ላምሮት ረዘም ያለ ጊዜ ሆኖታል። 2011 መጨረሻ አካባቢ ነው የጀመረው። ከዛ በፊት ደግሞ የተለያዩ ከተማ ውስጥ ያሉ ሙዚቀኞች ጀማሪ ሊሆኑ ይችላሉ፣ ወይ ደግሞ ሙዚቃ አውጥተውም እንደዚሁ በስራ ላይ ያሉ እየመጡ ጃም ያደርጉ ነበር፣ ወይም ሙዚቃ ስራዎቻቸውን ያቀርቡ ነበር። ከዛ በኋላ ደግሞ ወደ ውድድር አድጎ በ50 ሺህ ብር ጀምሮ ከገንዘብ አንጻር በጣም ከፍ እያለ መጥቷል። ከእውቅና ከዝና አንጻር ደግሞ በርከት ያሉ ኮከቦች ከዚህ ቤት ወጥተዋል። የምዕራፍ 17 ኮከቦች ደግሞ እናንተ ናችሁ። ለዛ ነው እንኳን ደህና መጣችሁ ያልኳችሁ። እንደው ጨዋታ ለመጀመር ያክል ፋና ላምሮትን ትከታተሉ ነበር ወይ? ውድድሮች አሉ በሀገራችን ጣቢያዎች የሚተላለፉ፣ ፋና ላምሮትን ትከታተሉ ነበረ? ምን አይነትስ ተመልካቾች ነበራችሁ ከሚለው እንነሳ። ፋና ያው ቅዳሜ ስለሆነ የሚተላለፈው ሁሌም ከቤተሰቦቼ ጋር ሰብሰብ ብለን ነው የምናየው። እንደ አጋጣሚ ሆነ ደግሞ ቤተሰቦቼ ሁሉም ሙዚቃ ወዳጅ ናቸው፣ ባይገርምህ ሁሉም ሞካሪ ናቸው እና ሰብሰብ ብለን በቃ ድባቡ ደስ ይላል። የሆነ ስቴዲየም ያለህ ነው የሚመስል። በቃ ሁላችንም አደጋገፋችን ለየት ያለ ነበረ። በጣም በተለይ የመጀመሪያው ጅማሮ ስለሆነ በጣም አሪፍ ነበረ። የነ ዮናታን የነ ሰለሞን እንትና ያሸነፈችበት ማለት ነው፣ መቅደስ ያሸነፈችበት በጣም የሚገርም ፕሮግራም ነበር። እሺ አትናሲያ፣ የአንቺስ የፋና ላምሮት ምልከታ እንዴት ነበር? ከጓደኛ ከቤተሰብ ብቻሽን የሚያመልጡሽ ሳምንታቶች ነበር ወይስ እንዴት ነበር የምትከታተዩ? አዎ እከታተል ነበር። ልክ እሱ እንዳለው ወንድሞች ይዘፍናሉ እኔም ጋር ና ብቻ ደስ ይላል። በጣም በጣም የምትወጂው ድምፃዊ ነበረ ወይ ደግሞ ተወዳዳሪ ነበረ ከምታስታውሻቸው ምዕራፎች ላይ ወይ ከአሸናፊዎች አሸናፊ ላይ? አዎ ኤልያስ ተክለሃይማኖት። ኤልያስ ተክለሃይማኖት በጣም ነው የምወደው። ከሴት ደግሞ ያለማወቅ ብዙ ሰዎች ሙዚቃ መወዳደር ሊፈልጉ ይችላሉ። በስራ ውስጥ ያሉ ሰዎችም ይህን ስሜት ሊመጣባቸው ይችላል፣ ግን አንዳንድ የማይፈቅድላቸው ነገሮች አሉ። እንዴት ወሰናችሁ? እንዴት ደግሞ ፋና ላምሮትን መረጣችሁ? ለመወዳደር እንዴት መጣችሁ? ፋና ላምሮት በሚገርም ሁኔታ እኔ አልሰማሁም ነበር ኦዲሽን መቼ እንደሆነ እና አንድ ጓደኛዬ በዚህ አጋጣሚ ባመሰግነው ደስ ይለኛል፣ ዮሐንስ ይባላል። እሱን ያስመዘገበኝ እና ቴንክ ዩ በዚህ አጋጣሚ መጥቶ እሱንም እኔንም አስመዘገበን እና ቀኑ ተነገረን ተደውሎ መጣም። ባይ ዘ ወይ ሁሌ የምፈልገው ነበረ ለመወዳደር እና ቀኑን አለመስማት ሆኖብኝ ነው እንጂ እና ያው ፈጣሪ ሲፈቅደው በሌላ ሰው አድርጎ እዚያ ደርሶናል። እንግዲህ የሚመጣውን እናያለን። እንዴት ወሰንሽ አንቺስ? እንዴት ለመምጣት እንዴት ኦዲሽኑን ለመውሰድ እንዴት ተመዘገብሽ? ማለት ፍላጎት አለኝ፣ ምክንያቱም ፋና ለየት ያለ ነው ከውድድሮች ኳሊቲ ያለው በጣም የመድረክ አገነባቡ በቃ ብዙ ነገሩ ለየት ያለ ነው እና ኖርማሊ ዘፋኝ ሆነ ስሩብኝ ስሩብኝ ይላል እና ደስ ይላል። በጣም ነው ደስ የሚለው፣ ግሬስ አለው በጣም። ከዚህ በፊት የፋና የመጀመሪያው መስፈርት ከሙዚቃ መሳሪያ ጋር መጫወት የሚችል ሰው ያበረታታል። እሱን ለማግኘት ደግሞ ባግራውንዳችሁ ወሳኝነት አለው። ከሙዚቃ ጋር መጫወት የጀመርሽበት አጋጣሚ እንዴት ነው? ሌላች የሰራሽበት ቦታዎች አሉ? ክላስ ጋር ብዙ ጊዜ ስለማይመቸኝ ከክላስ ጎን ለጎን ነው ቮካል የምሰራው እና መምህራችን በዚሁ አጋጣሚ አባያዛ ነው ይባላል። በጣም መልካም ደግ ሰው ነው እና እሱ ነው የሚያሰራን እና በቃ ቮካልም በኢንስትሩመንትም እሱ ነው የሚያሰሩ። ስለዚህ እሳቸው ጋር ባጠናሽው ነው ፋና ልትመረጭ ይችላል። እሺ ይህንኑ ጥያቄ ለአንተም ላንሳል። ልጆን እንዴት ነው ሙዚቃን ከሙዚቃ መሳሪያ ጋር መጫወት የጀመርከው? ክለቦች ላይ ትሰራለ ወይ? ያለ ሁኔታ ምን ይመስላል? በተለያዩ አጋጣሚዎች እነዚህ ኢቨንቶች ላይ ምናምን አንድ ሁለቴ ገጥሞኛል ከባንድ ጋር የመጫወት እና በተጨማሪ ከቨሮች ምናምን ነበሩኝ። አንድ ሁለት ሶስት ከቨሮች አሉኝ። ፋና ላምሮትን አይታችሁት ከሆነ እያንዳንዱ ሳምንታቶች የፍጻሜ ያክል ናቸው። የሙዚቃ ምርጫ ስህተት ከተፈጠረ ወይ ደግሞ በእለት የሚኖረው አቅም ከዋዠቀ የእለቱ አቅም ከዋዠቀ ተሰናባች ነው። ብዙ የማይጠብቁ ሰዎች ያለ ጊዜያቸው ሲሰናበቱ አይታችኋል ብዬ አስባለሁ። ና ያንን ከመዘጋጀት አንጻርስ ምን አስባችኋል ጆን? እሺ ብዙ የተለያዩ ዘፋኞችን እየተዘጋጀው ነው ያለሁት። ምክንያቱም ያው ከለርህን ለማግኘት አንድ ሰው ላይ መወሰን የለብህም። አሁን ጥላውን ላይ ብቻ የምትሰራ ከሆነ የእሱን ቃና እያያስክ ትመጣና ትጠፋል። በጥላውን ብቻ ነው የምትደበቀው። የኤፍሬም የጥላውን እንደዚህ ያልተለመዱ አዳዲስ ዘፈኖች አሉ ያልወጡ የድሮዎቹ እና እነሱን እንግዲህ እየፈለግኩ ከራሴ ወደ ራሴ ከለር እያመጣው እየሞከርኩ ነው። እንግዲህ ሁሉም ነገር ያው ፈጣሪ ሲፈቅደው ነው እና እኔ የቻልኩትን እሞክራለሁ፣ እሱ ሲታከልበት ደግሞ ያው
እሱስ ካልሆነ እንሄዳለን። በጣም አትራንሲ አንኝ በከንደሱ ማለት ለምምር ያደረኩ ነው ማለት በኔ የደምጽ ካለር ይሆኑኛል ብዬ ማስባቸውን ካራሲም ጋር አውራለሁ ከኔ የተሻለም ሰው ጋር አውራለሁ ሞሪትኛው ኒካ እንደምሄድና ምን ከዛን እንደምጨርሻ ጥያቄ ላድርገውና ከዚህ ውድድር ምን ተጠብቃላችሁ የምራፍ 17 ከዛ ደግሞ እጩ ናችሁ የአምስተኛው የፋና ላምሮት ያሸናፊዎች አሸናፊ ከእናንተ ነው የሚጀምረው ከእናንተ ምራፍ ለዛም እጩ ናችሁና ምን ተጠብቃላችሁ በቃ ብዙ ነገሮችን አሻሽልበታለሁ ብዬ አስባለሁ ከእግዚአብሔር ጋር ከራሴም ጋር እግዚአብሔር ከፈቀደው እስከምጨርሰው ለይት አስባለሁ ሳም ኮንቹ እንጠብቃለን ቾስ ከውድድሩ እንግዲህ እስከዛሬ የመጣበት አመጣጥ በጣም በሚያምርና በሚያጓጓ ሁኔታ ነው የመጣውና ይሄኛውም የተሻለ አሪፍ ኳሊቲውን የተበቀ እንደሚሆን ምንም ጥርጥር የለኝም ምክንያቱም ስቴጂንጉ ኤቭሪቲንግ ሁሉ በቃ ተቀያይሯል ስመጣ በማይሆንና ዚመጥቼ ሳይ በጣም ቶታሊ ዲፈረንት ነውና ኳሊቲውን የተበቀ እንደሚሆን እርግጠኛ ነኝ ያኔ ላይ ደግሞ ያው አሁን ካለሁበት አንድ ደረጃ ከፍ የሚያረጋግኝ ውድድር እንደሚሆን ተስፋ አለኝ በቃ ከዳኞቹም ማገኘውን አስተያየት እየተገበርኩ ራሴ ላይ በደንብ ያሻሻልኩ መጥቼ ያው ራሴን ትልቅ ነገር ላይ እንደማገኘው ልጠራጠርም እንግዲህ ከፈጣሪ ጋር ይሳካል እንግዲህ ደግሞ አሸነፋችሁ ለመጠየቅ ያብቃን በጣም እናመሰግናለን ተመልካቾቻችን ፋና ላምሮት ነው እየተከታተላችሁ ያላችሁት ቅዳሜ ነው ቅዳሜ ከሰዓት ከሰዓታችሁን ደግሞ ለኛ ስለሰጣችሁን እጅግ በጣም እናመሰግናለን ቆንጆ ቆንጆ ከመድረክ ላይ ሙዚቃዎች ወደናንተ መሄዳቸውን ይቀጥላሉ የትውውቅ ዝግጅታቸውን ነው ያቀረቡ ያሉት አብራችሁ እንድትሆኑ አሁንም ግብዣችን ነው